የኢትዮጵያን ባንዲራ እንኳን ስኛ ግመሎቻችን ያውቁታል የሚሉት አፋሮች የኢትዮጵያን ድንበር በመጠበቅ በሀገር ወዳድነታቸው ድርድር የማያውቁ ስለመሆናቸው ይነገራል። በአፋር ክልል ባህልና ቱሪዝም ቢሮ የባህል ሀብቶችና ቅርስ ጥበቃ ዳይሬክተር አቶ ሀቢብ መሐመድ የአፋር ሕዝብ በጣሊያን ወረራ ወቅትም በጅቡቲና በቀይ ባህር አካባቢ ይስተዋል የነበረውን የቅኝ ገዢዎች መስፋፋት በመግታት የሀገርን ድንበር አስከብሮ ቆይቷል ይላሉ። በአድዋ ጦርነት የአፋር ሕዝብና ሱልጣኖች ተሳትፎ ትልቅ እንደነበር በመጥቀስ ቀኝ ገዥ ጋር መጀመሪያ ሲመጡ በባህር ወደብ አካባቢና በዳርቻ ያለው የአፋር ህዝብ ነው። ጅቡቲም ይምጣ፣ ኤርትራም ይምጣ፣ ቀይ ባህር ይምጣ፣ በዙሪያ ያሉት የአፋር ህዝብ ነው መጀመሪያ ግጭቱ የሚመጣው ማለት ነው። እና አፋር ህዝብ ለብዙ ዘመናት እስከ መጨረሻው ድረስ ከቅኝ ግዛት ኃይል ጋር ሲዋጋ የከረመ ህዝብ ነው። የአድዋ ድል የኢትዮጵያ ህዝቦች ሁሉ የጋራ ድል ብሎም የመላው ጥቁር ህዝቦች ድል ነው ያሉት በአፋር ቋንቋ ባህልና ታሪክ ምርምር አካዳሚ የባህል ዳይሬክተር አቶ መሐመድ አህመድ፣ ድሉ በሀገር ጉዳይ ላይ በአንድነት የመሰለፍ ውጤት ማሳያ መሆኑን ተናግረዋል። ወጣቱ ይህንን የጋራነት ሁኔታን ከዚህ ከአድዋ ድል በመማር ለኢትዮጵያ የመጣው ነገር ሁሉ የጋራ እንደሆነ ለኢትዮጵያ የመጣን ጠላት ሁሉ በጋራ የመከላከል ኢትዮጵያን የማሳደግ ደግሞ በጋራ የማሳደግ እኩል የማሳደግ እንትን የብሔር ብሔረሰቦቹ የአንድነት መንፈስ እንዲጠናከር የጋራ ባህሎችንና እሴቶቻችንን ለማሳደግ ወጣቶቹ ጥረት ማድረግ እንዳለባቸው ነው። የአድዋ ድል ኢትዮጵያውያን በሀገር ፍቅርና በአንድነት ስሜት ተሰልፈው ነጮች በጥቁሮች የተሸነፉበትን የዓለም ታሪካዊ ክስተት የጻፉበት በመሆኑ የአሁኑ ትውልድ የሀገሩን ታላቅነት በሚገባ ተገንዝቦ አንድነቱን ሊያጠናክር እንደሚገባ የታሪክ ተመራማሪው ሀምድ ሁሴንና ወጣት ያሲን መሐመድ ሀንፍሬ ተናግረዋል። ትክክለኛ ሂስትሪን ማስተማር ፖለቲካሊ ባያዝድ ያልሆነ ሂስትሪ ለኢትዮጵያውያን ወጣቶች በአሁኑ ሰዓት ያስፈልጋል። ለምን አሁን የምናየው የኢትዮጵያ ሀገራችን ሁኔታ ይገርመኛል። ያንን ስታነብ በጣም ይገርማል። እንዴት ጣሊያን ተሸነፈ? ሚራክል ነው ለምትለው በጣም የማይታሰብ ነው። ነጭ በዛን ሰዓት የአሰላለፉን ብቻ ብታየው ጣሊያን ይዞት የመጣ ታንክ፣ ጣሊያን ይዞ የነበረው መሳሪያ፣ የሰለጠነ ወታደር በጥሩምባና በአጼ ምኒልክ አዋጅ ክተት ተብሎ የመጣ ሰራዊት ጋር ምንም አይነት ትንጥቅና ስንጥቅ የሌለው ማህበረሰብ ሲያሸንፍ በጣም ነው የሚገርመው። ሚራክል ነው። ግን ዋናው ምንድነው? ኪሮሲቲ ከረጃ አለ ውስጥ ማሳመንና አንድነት ፍቅር ስለነበረ በመሀላቸው ኢትዮጵያውያን ክፍፍል ስላልነበራቸው የአንድነት ስሜቱ ከውስጥ ስለነበረ ነው ያሸነፉት። ለሁሉም ወጣት ያለፈውን ታሪካችን እያስታውሰን እንዳለፈው ታሪክ አንድነት ኑሮን መበላለት አይደለም፣ በብሔር በጎሳ በጎሰኝነት መጣላት ወይም እንትን ማለት ሳይሆን አንድ ሁነን እንደ ሁለት እጅ አይደለም ያጨበጭበው። አንድ ብቻ ከሆነ እንትን የለም። ግን ያው አንድነት ማለት አንድ አይነትነት ሳይሆን በብዙ አይነትነት ብዙ አይነት መልክ ብሔር ቋንቋ ኑሮን አንድ አይነት ስሜት ሀገራዊ ስሜት ኑሮን የአድዋን ታሪክ መድገም አለብን አሁን ላይ።